أرسلنا قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون. ኖሮ ከሀገር ውጭ ነው። ቤተሰቦቹ አንዳንድ ጊዜ የተለያዩ ፕሮግራሞችን ይጠሩኛልና እሱ ደግሞ ፈቃደኛ አይደለም። በእያንዳንዱ በምጠራው ቤተሰቦቹ በሚጠሩኝ ፕሮግራም ላይ እሱ እንደውሎ ማሳወቅ ይጠበቅብኛል ወይ? ብዙ ደስተኛ አይደለም በመውጣቱ። እሱ ቤተሰቦች ናቸው። እሱ ቤተሰቦች ናቸው። በጣም ይገርም ነው። እሱ ቤተሰቦች ጋር ትጅ ብሎ ቤት ልተር ነው። እሺ አሁን እናት አባት ምናምን ከሆኑ ቤተሰቦች የሚባሉት እነሱ አይፈቅድም ማየር ትችላለች። ምክንያቱም የወቷ ከእነሱ ጋር የተያያዘ ነው። ሌላ ትርፍ ግን ያክስት ልጅ አጎት ልጅ ምናምን ከሆነ አጅነቢ ስለሚሆን እዛ ላይ ትተው ይሻላል ማለት ነው። መልካም። አንድ ወንድማችን ሁለት ጥያቄ ጠይቆ ነበር ባለፈው ጁማ ላይ። አንደኛው የሙሳፊር ሰላት ያሰጋገዱ ስልት ዳዕዋ ሲደረግ በብዛት ተሰማለኝና እንዳንድ የግር የሚለኝ ዙሁርን ከዓስር ወይስ ዓስርን ከዙሁር፣ መግሪብን ከዒሻ ወይስ መሻን ከመግሪብ እንዴት ነው ማጣምር የምችለው? ማቀዳደሙ ችግር የለውም። የሚቀነሱ ሰላቶች አራት ናቸው። አንዱ ያው ፈጅር ሁልጊዜም ያው ነው፣ አይቀየርም፣ ከማንም ጋር አይዳበለም። ይህን ተጎራባቸው የሆኑ ሶላቶች ሌሎቹ አንዱ ወደ አንዱ መሽጋሽግ ይችላሉ። ዙሁር ለምሳሌ ዙሁር ላይ ጉዞ ላይ ከሆንክ እዛ ላይ መቆም ማትችል፣ በተለይ ጓደኛ ትቶ የሚሄድ መኪና የሚያስቸኩልህ ከሆነ የዙሁርን ሶላት ወደ አስር አቆይቸዋለሁ ብለህ ትነይታለህ። ያው ጉዞውን ትቀጥልና አስር ላይ መጀመሪያ ዙሁርን ትሰግድና ተራውን ጠብቀህ አስርን ትቀጥላለህ ማለት ነው። በተቃራኒው ደግሞ አንዳንድ ጊዜ ዙሁር ላይ መቼ ይሆናል ማለት ነው፣ ምናልባት ለምሳ ለሻይ ምናምን ብለው ሰው ያርፋሉ። ስለዚህ እዛ ላይ ጊዜ ካገኘህ ዙሁርን ትሰግዳለህ በወቅቱ፣ እንደገና ደግሞ አስሩን አስቀድመህ ተዙሁር ቀጥለህ ትሰግዳለህ ማለት ነው። ስለዚህ ወደ ሁለቱ መሸጋሸግ ይችላል። ጀማዓት ተቅዲም ጀማዓት ተእኺር ይባላል። ተመቸ ሰዓት ከሁለት አንዱ መርጠህ ዙሁር ላይ የሚመች ከሆነ ዙሁርን ትሰግድና በወቅቱ ልክ እሱን እንደጨረስክ አስሩን ደግሞ ታስከትላለህ ማለት ነው። አይ ዙሁር ላይ የማይመች ከሆነ ጉዞው ላይ ከሆንክ ታቆየውና አስር ላይ ስትሰግድ ግን ተራውን አይቀየርም። መጀመሪያ ዙሁር ትሰግዳለህ፣ አስር ታረጋለህ። ወደ መግሪብና ወደ ኢሻም ስንመጣ እንደዛው ማለት ነው። መግሪብ ላይ ከተመቸ መግሪብን ሰግደህ ኢሻንም እዛው አምጥተህ ትሰግዳለህ ተራውን ጠብቀህ። መግሪብ ላይ ካልተመቸ ደግሞ መግሪብን ታቆየውና ኢሻ ላይ መግሪብን ሰግደህ እንደገና ኢሻን ታስከትላለህ ማለት ነው። ኸይር፣ አንድ ጥያቄ ልቀበል። አሰላሙ አለይኩም ወረሕመቱላህ። ወአለይኩም ሰላም ወረሕመቱላህ። አህለን ሀቢቢ። ጥያቄ ነበር ይርሳል። ትፈضل ይሰማል። ሄሎ። እሺ ይሰማል ሀቢቢ ትፈضل። ይሰማል። አዎ አንድ ቤት አካባቢ ነው። ምን ስጦታ ክርስቲያኖች ናቸው። ይሰማል። እንደገና ጎረቤቶቼ ክርስቲያኖች ናቸው። ክርስቲያኖች ናቸው። እሺ ይሰማል። ቀጥል። እና ስጦታ ይሰጡኛል በበዓል ጊዜ ማለት ነው። እኔ ደግሞ በበዓላቸው ጊዜ የሆነ ቀደም ብዬ አንድ ቀን ምናምን ሲቀረው ስጦታ ስጣቸዋለሁ። ይህ ነገር እንዴት ይታያል? ይፈቀዳል አይፈቀድም የሚለውን ነገር ለማወቅ ነው። እሺ ሼክ ያብራራሉ ኢንሻአላህ። ሀቢቢ ሼክ ያብራራሉ። ጠብቅ፣ መልስ መላሽ ጠብቅ። ባረከ አላህ ፊክ። እሺ ሼክናል፣ ስለዚህ ያስተጋገዱን ስልት አብራርተውለታል። ሌላ ሁለተኛው ጥያቄ የነበረው የዘካ ብር ስንት ብር እንደሆነ እሱም ብጅታ ፈጥሮብኛል ነው የሚለው። 83 ግራም ሲባል እሰማለሁ 85 እና ይሄኛው እንዴት ነው? ያ ችግር የለም። 83 እና 85 የሚለው ያው ለጥንቃቄ የሚጨመር ነው። ከ80 በላይ ከሆነ ደርሷል ማለት ነው። 80 ግራም በላይ የሚገዛ ገንዘብ ካለህ ያው እንደደረሰ አውቀህ ከዛ
2% ትከፍላለህ ማለት ነው። 80 በታች ከወረደ ግን ገና አልሞላም እስከሚሞላ ሊቆይ ይችላል ማለት ነው። እና አንዳንዶቹ ያው 83 ይበቃል ሲሉ፣ ሌሎቹ ደግሞ ምናልባት ለጥንቃቄ ትንሽ ይጨመርበት የሚል ነው እንጂ ልዩነቱ ያን ያህል አይደለም። 83 ከ80 በላይ ግራም በላይ ከሆነ ወርቅ መግዛት የሚችል ብር ካለ። አዎ መልካም። ሌላው አሁን ወንድማችን የጠየቀው ጥያቄ ጎረቤቴ ያው ማህበራዊ ህይወታችን ኢትዮጵያ ውስጥ የተለመደ ይሆን ነውና አብዛኞቻችን ምን ስለሆነ ክርስቲያን ጎረቤቶች አሉ። አንዴ ጥያቄ ልቀበል። አፍወን ሰላሙ አለይኩም ወራህመቱላህ። ሰላሙ አለይኩም። ወአለይኩም ሰላም ወራህመቱላህ። ሰናኖት አህለን ፈضل ይኽቲ። እሺ እንትን ታላጣፍቶብኝ ማለት ነው። ዙር ላይ ሆነን እሺ ቁርአን መቅራትም ሆነ ማስቀራትም እንችላለን ወይ? እሺ خير الشيخ ያብራራሉ ኢንሻአላህ። እሺ الشيخ ይመልሱልሻል ጠብቂ። እሺ ወለተኛ ጥያቄ ደግሞ እሺ ሄሎ እሺ ሰማን። እሺ እንትን ንቃብ ለብሰው ማለት ነው አሁን አጅነብይ ቦታ ላይ ሆነ አንዳንድ ሰው እንትን መክፈት አለባቸው ለላ አንዳንድ ሰው እንዴት ያው አንዴ ከተለበሰው አጅነብይ ባለበት አየግድ ለብሰ ነው መስገድ ያለብን። ኦኬ እሺ الشيخ ያብራራሉ ኢንሻአላህ። እሺ ሰላም ባረከላሁ فيك خير الشيخنا ከክርስቲያን ጎረቤቶቹ ጋር በማህበራዊ ህይወቱ ልምድ በበዓል በሚመጣበት ጊዜ ለሱም ለነሱም ስጦታ የመስጣት ጉዳይ? አዎ ዝላይ ተንከቃቂ ያስፈልጋል። ምክንያቱም ያው ማህበራዊ ህይወት በሚባለበት ጊዜ ዝም ብሎ በልቅ አይደለም። ማህበራዊ ህይወቱ ከሃይማኖት ጋር የሚዛመድበት ሁኔታ ይኖራል። ከሃይማኖት ጋር በሚዛመድበት ጊዜ ያ አንዱ ሃይማኖት ሌላ ሃይማኖት ጋራ ማይስማማበት ነጥብ አለ ማለት ነው። ስለዚህ እነሱ ያው ሲሰጡኝ ብለህ አንተ ዝም ብለህ መስጠት የለብህም። በሌላ ጊዜ ባዘቦት መስጠት ይቻላል። ግን ሃይማኖት ጋራ በሚያያዝበት ጊዜ እነሱ የተለያዩ አማልክቶችን ለማክበር ነው ብዙ ጊዜ ሃይማኖት በዓል የሚሉት። አማልክቶች ከአምልኮ ጋራ የሚያያዙ ነገሮች ከሆኑ ለሽርክ ለኩፍር እየገበሩ ነው ማለት ነው። ከአላህ ሌላ ላለ አምልኮ እየሰጡበት ነው። ስለዚህ ያን ነገር ድጋፍ መስጠት ይሆንብሃል ማለት ነው። መተባበር ነው። አዎ መደገፍ ይሆንብሃል። ስለዚህ ሃይማኖት ጋራ በተያያዘ አትስጥ። አንድ ቀን ቀድሞም ቢሆን በለቱም ቢሆን ምክንያቱም የሚያከብሩት ነገር እንኳን አደረሳችሁ ይልክ ነው ደግሞ መስጠታቸው እንኳን ለኩፍር ኩፍርን ለማደስ ያበቃ ይልክ ነው። አሁን አንድ ጥያቄ ልቀበል። ድጋፍ እየተሰጠ ስለሆነ ድጋፍ መስጠት አይገባም ነው። መልካም። ሰላም አለይኩም ወራህመቱላህ። وعليكم السلام ورحمه الله وبركاته. اهلا اختي تفضلي. يعني بياكي ليج بركفلو دي هاجروا دي ايطاليا ملاك دي ايطاليا. ماشي. ومشخي ملسالو ان شاء الله طبيكي. ماشي. يا شيخنا እሱ እነሱ ብቻ አይደል እሱ ብቻ አይደል የሚሰጠው እነሱ የሚሰጡታልና የሚሰጡት እነሱ ጀመረ። አዎ እነሱ የሚሰጡት ያው እነሱ አንተ በእስላም ላይ ነው ያለው እስላም ላይ ስለሆን እንኳን ኢደላ ደሃ ያደረሰ እንኳን ኢደላ ፍጥራ ያደረሰ ቢሉህ ሽርክ ጋር የተያዘ ነገር አይደለም። እና እነሱ አትስጡ ብለ መጣላት የለብህም። የሚሰጡህ መቀበል ትችላለህ። አንተ ደግሞ አጠፋው መመደስ አደብ ይታልክ ባዘወት ቀን አዲ ቀን ቀን ዝም ብሎ የበዛ ቀን ሰጠያ ይዘው ቀደም ብለህ ሳምንት ቀር ማንኛው ጋር በተመቸ ጊዜ ብቻ አንድ ነገር ታረግላቸዋለህ ማለት ነው። ባለው ግንኙነት ላይ ባልሆነበት ሰዓት ማለት ነው። ባለው ባልሆነበት ሰዓት ግን ያን ነገር እነሱ የሚያከብሩት ነገር አንተም እንደማክበር ይቆጠር ነው። ስለዚህ ወደ ሽርክ ይስባል ሳታስበው ማለት ነው። እንኳን ለጥምቀት ያደረሳችሁ እንኳን ለእንትን ያደረሳችሁ ስትል ያው ድጋፍ እየሰጣቸው ነው ማለት ነው። ያው ከበስተፊታችንም ገና እየመጣ ስላለ ዳቦ መስጠት እንዳይኖር ነው። ስለዚህ ስጦታ አተባበር ባዘቦት ቀን ምንም ችግር የለም። ጎረቤት እነሱ አንድ ውለታ ይውልሃል አንተም ትውላለህ ችግር የለም። ሃይማኖት ጋራ በሚያያዝበት ጊዜ ግን
አንተ እነሱ ሊያመጡ ይችላሉ አልቀበልም አትበላቸው ሐላል እስከሆነ ድረስ አዘቦት ቀን በዓል ጋር አያይዘው በሚያመጡ ጊዜ ግን ያን ነገር ብትቀበለው ምግብ ከሆነ ለምሳሌ ለሌላ ለሚስኪን ደነሱ ቢጤ ሚስኪን በሰጠው የተሻለ ነው ከመትበላው ማለት ነው። السلام عليكم ورحمة الله. وعليكم السلام ورحمة الله وبركاته. أهلاً تفضل يا أختي. طياقي نبرين أشي وعند الله طياقي نبرين تفضل يا مجمرة طياقي يرغب الله وكلاك أميوس تسو مالتنا يولد تامت يسوس تامت على مرفي وصدن بعمته قويته ميمت أمال فيرد إما يمت أمال عمت قويته متو ወደ 20 ቀን ነው አለው መቆም አልቻለም ይሰከድበታል ወይስ እንዴት ነው? እሺ ሌላ መቆም አልቻለም። ሁለተኛው ጥያቄ ደግሞ አሁን ዘመን ባመጣው እንትን ማለት ነው ቴክኖሎጂ ልጅን የመካንነት ምናምን ተብሎ እስላማዊ ሚዲያ ራሱ እያስተዋወቁ ነው። በዛ ማግኘት ልጅ እንዴት ይታያል? በ الشيخ يبرر له إن شاء الله. جزاكم الله خير. بارك الله فيك. السلام عليكم. أشي شيخنا ليلو أذر لا يالو سيتوش قرآن مقرات مع قراتي بزوك زي النساء الذي منتدرق متنستوى لنا حكمه من دينه سيت ورائي ديم يالبات يوالي ديم يالبات سيت مقرات مقرات ميالبات منه ምንለው አንዳንዶቹ እንደ ዑዝር በመቁጠር ለምሳሌ በቋሚነት አስተማሪ ሆነው የተመደቡ ከሆነ የሰው ልጆችን ሰብስበው ሲያስተምሩ እንዴት ይችላሉ ምናምን የሚል የራሳቸው ሐሳብ የሚሰጡ ሰዎች ኖራሉ። ግን ይሄ የዲን ጉዳይ ነው። ስለዚህ ያን ነገር ጓደኞች ካሏት ጓደኞች ጋር በመተባበር ሰጠው አራ በማተውንበት ጊዜ ሌሎች እንዲሸፍኑላት እሷ ደግሞ ሌላውን ማዳ ለተካላቸው ትችላለች። ከቁርአን ውጪ ሆኖ እሷ ቢተባበሩ ጓደኞች ጋር ለመሸፈን የሚቻል ነው። ቁርአን ውጪ ሆኖ የተለያየ ታሪክ ምናምን እነሱ ታስተምራላችኋል። በዛ ፈንታ ደግሞ ቁርአን የሚያቀርብ ሰው ካለ እሷ ይተካላታል። በዚህ መልኩ ማድረግ አለባቸው እንጂ ዝም ብሎ ችግር የለው ወዘር ነው እየተባለ ቁርአን መዳፈር ጥሩ አይደለም ማለት ነው። አቱም በጀናባ የሆነ ሰው እንኳን ቁርአን መንካቱ መቅራቱም አይቻልም እየተባለ ይሄ ደግሞ ከጀናባ የበለጠ ነው። ስለዚህ ግዴለም የሚሉ ሰዎች አይበና አላት ጋቢ ማስረጃ የላቸውም እና ባትዳፍሩ የተሻለ ነው። خير አንድ ጥያቄ ልቀበል። ሰላም አለይኩም ወራህመቱላህ። አለ ሰላም አለይኩም ወራህመቱላህ። ጽንስ መከላከያ ነው። እንደርጃ ሆነ ከፋራው እሺ ሸኺ አብራራሉ ኢንሻአላህ። ዝም እንደን ድስድ ምጽይስማ እሺ። ሌላው ሸኺን الفضل ታችን ጥያቄ ኒቃብ የሚለብሱ እህቶች ሰላት በሚሰግዱበት ጊዜ ሴት ከሴት ከሆነ ፊታቸውን መክፈት እንዳለባቸው ብናቅም ግን አጅነቢው እንደ ያለበት ቦታ ላይ ግንባራችንን መሬት ለማስነካስንል መክፈቱ እንዴት ነው? መከፈት አለበት ለሰላት የሚሉን አሉና። አዎ ከሰላትና ሰላቶች ለያያል ይሄ ጉዳይ ማለት ነው። ሰላቶች ከሆነም ግዜ ማጅነቢ አለበት ቦታ መገለጥ የለበትም ነው። ሰላት ላይ በሚሰገድበት ጊዜ ግን ግንባር ሰው ስጅድ ቦታ እንት ማለት አለበት ግልጽ መሆን አለበት። ስለዚህ ግን እዛም ላይ አጅነቢ ፊት ለፊት በቀጥታ የሚያይ ከሆነ መሸፈን ይፈቀዳል። እዛም ላይ መሸፈን አለባት ፊት ለፊት አጅነቢ እንዳለ ካረጋገጠች ማለት ነው። ሶላትም ላይ ቢሆን እንደተሸፈነ ስጁድ ማድረግ ትችላለች። ተለለ ግን ስጁዱ ያው ሶላት ላይ መገለጡ ይመረጣል ማለት ነው።
ሸክና ሰላት በሚሰግዱበት ጊዜ አጅነብይ የማያቸው ከሆነ ስጁድ መሬት ግንባራቸው መንካት ካለበት ኒቃባቸውን ከፍተው መሬት ብቻ አይደለም ሶላቱ ራሱ ሶላት ጀምረው እስከሚጨርሱ መከፈት አለበት። መልካም። ስለዚህ ሁለተኛው አማራጭ ግንባራቸውን ለማስነካት ከፈለጉ ክፍት አድርገው ያሰሩ እንደዛም ይቻላል። አጅነብይም ቢኖር ምክንያቱም ተመረጥ በታይ ሰላማይ ማለት ወደ መሬት ጠጋ ስትል ገልጠው ትችላለች። መልካም። እሺ፣ ሌላው ከሳውዲ አረቢያ ይመስለኛል እህታችን የጠየቀችው ጥያቄ። አዎ፣ ወላጆች ልጆቻቸውን ለብር እየከፈሉ ልጄ ነው ብሎ የሚያመጡ ሰዎች አሉና ወደ ሀገር ልጆቻችንን ለመላክ ስንፈልግ የምንልከው ሰው የግድ ከኛ የሆነ ነገር ይፈልጋል እና ያንን ቤዛ ከፍለ ልጆቻችንን መላክ እንዴት ነው? መላኩ ነው ችግሩ፣ መክፈሉ አይደለም። መላኩ አጅነቢ የሆነ ሰው ሲጠየቅ ልጄ ነው ብሎ ነው ወይም ወንድሜ ነው ብሎ ነው እህቴ ነው ብሎ ነው እንትን የሚለው። ስለዚህ እንቲሳብ ኢላ ገይሪ አህሊሂ ሚን ከባኢሪ ዙኑብ ነው። አን እንተሰበ ኢላ ገይሪ አህሊሂ ፈልጀነቱ አለይሂ ሐራም የሚል ሀዲስ አለ። ሰው አካሉ ያልሆነውን ቤተሰቡ ያልሆነውን ቤተሰቡ ወላሂ በል ቢሉም ወላሂ ይላል። አፍወን አንድ ጥያቄ ልቀበል፣ ይሄ ወሳኝ ነው፣ መብራራት አለበት። ሰላሙ አለይኩም ወራህመቱላህ። ሰላሙ አለይኩም። ወአለይኩም ሰላም ወራህመቱላህ። አህለን ሀቢቢ ተፈደል። ጥያቄ ነበረኝ። እሺ እሺ። ፈርድ ከተሰገደ በኋላ ዱዓ አይደረግም ይባላል። ለብቻም ሆኖ ማለት በጀማዓ ሳይሆን ለብቻም አይደረግም እና ነቢያችን ሰለላሁ ዐለይሂ ወሰለም አላረጉትም እና እነሱ ዝክር ነበር ብቻ የሚዘክሩት የሚባል ነገር ሰማሁ። ከዛ ይሄ ነገር ደግሞ አእምሮ ላይ ጥያቄ መጣለብኝ። እሺ ሸኽ ያብራራሉ ኢንሻአላህ። እሺ ባረከላሁ ፊክ። እና ልጁን መላኩ ጉዳይ ነው ነው። ኦኬ፣ ከእረፍት በኋላ እንመለስ። ሸኽ አልፋድል፣ የተከብራችሁ የፕሮግራማችን ተከታታዮች ከእረፍት በኋላ እንመለስ። ወማ አርሰልና ቀብለከ ኢላ ሪጃላን فاسألوا أهل الذكر إن كنتم لا تعلمون. السلام عليكم ورحمة الله. ورحمة الله وبركاته. أهلا حبيبي. تياكي نبري. تفضل. فرد قنب على دعاء الدرجة ما هنا تياكي نبركو ملشيني قب. أشي. سمتنا قلت. السوني ملسوا لهالش. شيخي ملسوا لهالش. شيخ يملس على السن حبيبي. ماشي بارك الله فيك. ماشي شيخنا يا لجون يني نو بلو ما امطاتو نو تشغرو لجال هونون يني لجن نو مالتو شهاده الزور نو والله يبل بالمتم يلال باسبورتم لا يوطال له يلال باسبورتم يوطال له لذلك بسو نسب لا طالقا مغبات بتام كباد وانجل نو ማንንም የካፊር ልጅ እንኳን ቢሆን ያ ወደ አባቱ ነው መነሰብ ያለበት እንጂ አንድ ሰው ልጅ ያልሆነው ልጅ ነው ወንድሙ ያልሆነው ወንድሜ ነው ብሎ መዋሸትና ማታለሉ ነው ችግሩ ማለት ነው። እና የገንዘቡ ጉዳይ ሰው አገልግሎት በሰጠው ነገር ገንዘብ ቢሰጥም ይቀበልም ችግር የለም በደከመበት ነውና፣ ግን መጀመሪያ ያልሆነው ነገር እኔ አካል ነው ብሎ ማቅረቡ ነው ችግሩ ማለት ነው። ሌላው እህታችን የጠየቀችው ጥያቄ የእርግዝና መከላከያ በብዛት ሴቶች በሚጠቀሙበት ጊዜ ፔሪዮዳቸው ይዛባል እና የፔሪዮዱ መዛባት ጉዳይ አንዳንዴ በጣም ቆይቶ አመት ቆይቶ ይመጣልና በአመት ቆይቶ መጥቶ አሁን ፔሪዮድ ወደ 20 ቀን አልቆመም እዚህ ላይ ሰላት መስገድ አለብኝ ወይስ እንዴት ነው ትላለች። ከመልሱ በፊት አንድ ጥያቄ ልቀበል። አፍዋል ሰላሙ አለይኩም ወራህመቱላህ። ወአለይኩም ሰላም። አህለን ሀቢቢ። ሄሎ تفضل تفضل حبيبي سمع تركت استاذ اهلا بك انا زكاه المال عندي كو طابت يوطابت تملسو ماشي شيخ يبرر له ان شاء الله. ماشي بارك الله فيك. هبيري عندي يجي اني يا ورهاوي ديم قداي بزو غزي يا الله سبحانه وتعالى لحكمانه ياسقمطه لذلك በተለያየ በሆነ ባልሆነ ምክንያት መድኃኒት እያደረጉ ማዛባቱ ከአላህ ተፈጥሯዊ ሕግ ጋር ያጋጫል እና
ዩغይሩነ خلق الله ኢላል ሰይጣን ከሚሰራቸው ስራዎች አንዱን እንሰሳዎችን ጆሮ ተቆርጣላችሁ ምን ይያለ የውቅራት የጥርስ እንትን ምናምን የሚባለው ሁሉ በአላህ ተፈጥሯዊ ህግ ላይ ጣልቃ መግባት ነው። ስለዚህ ይሄም እንደገና ያአላህ የሰይጣን ወይወሩ ወር እንዲመጣ ያደረገው እሱ ነው። ያን ነገር ጣልቃ ገብቶ እንደገና ማዛባት ትልቅ ስህተት ነው የሚሆነው ማለት ነው። እና አሁን እንደለማድ ሆኗል በቃ እንደው ስህተት መሆኑንም ብዙም አያውቅም። እንደውም የማይጠቀመው ፋራ ነገር እየሆነ ነው እንደዛ ነው። ስለዚህ ያንን ምናልባት ወሊድ ለመከላከል የሚያስገድድ ነገር ካለ ሌላ አማራጭ መጠቀም ይቻላል። በሷቦች ጊዜ ይሄ ነገር ነበር። እና መውለድ የማይፈልጉ ሰዎች በግንኙነት ጊዜ ፈሳሽ ሲመጣ ወደ ውጭ ማፍሰስ ነበር የሚጠቀሙት። ይሄን ፈቅደውላቸዋል ረሱላህ ሰው ታቅሙ በላይ ከሆነ በመመክንያት በጤንነት ወይም በኑሮ ደረጃ ሊቸገር ይችላል። እንደዛ ከሆነ ያው መጨረሻ ላይ ፈሳሹን ወደ ውጭ ማውጥቶ ማፍሰስ እንደውም ፍቱን ነው። እሱ በደንብ ጥንቃቄ ካደረገ ጤንነቱም ተጠብቆ ያው በውጭ በማፍሰስ እንትን ለማለት። እዛ ውጭ ግን ግንኙነት እያደረጉ መድኃኒት መቅረብ፣ ያደም እንዳይመጣ ማድረግ በሂደት ራሱ ለጤንነቱም ጠንቅ ያመጣል። ምክንያቱም የተፈጥሮ ህግ ሲጣስ ሁልጊዜ ያው ለጊዜው እንትን ይመስላል፣ በሂደት ግን የተለያዩ በሽታዎችን ሊያስከትል ይችላል። ምክንያቱም ደግሞ በወቅቱ መውጣት ያለበት ደም ሳይወጣ ሲቀር በውስጥ ችግር ይፈጥራል ማለት ነው። እና ይሄም ቢጠነቀቁት ነው የሚሻለው። ተዛ በኋላ ይሄው ራሱ ከመዛባቱ አንጻር ነው እንግዲህ ታግዶ ስለቆየ ደገና ወቅቱ ሲለቀቅ ደግሞ ያለ ገደብ ይሄዳል ማለት ነው። ያ ምንድነው ቢቆይ ባዕድ የሆነ ደም ነው ያ ደም ተቆጥቷል ማለት ነው። ነገ ወደ በሽታ የማይቀየርበት ምክንያት የለም። ወፊላንም እንደሚቀየር እየተናገሩ ነው ሐኪሞች ራሳቸው። ስለዚህ ይሄን መጠንቀቅ ይሻላል። ታሞ ተማቀቅ አስቀድሞ መጠንቀቅ ይባላል። አንዳንድ ጊዜ ሰዎች እንደዚህ አይነት ነገር በሚሰሩ ጊዜ በልጆችም ላይ ጠንቅ ያመጣል። ከዛ በኋላ የሚጸነሱት ልጆች ራሱ አካለ ስንኩል ሆነው የሚወረዱበት ሁኔታም አለ ማለት ነው። ጤናማ ልጅ ላለማሳደግ ሲጠነቀቅ ዘላለም እንደገና የተበላሸ ፋይዳ የሌለው ልጅ ተሸክሞ ሲያለቅስ ይኖራል ማለት ነው። ስለዚህ መጠንቀቅ ያስፈልጋል። አንድ ጥያቄ ልቀበል፣ ማብራሪያ ይፈልጋል። ሰላሙ አለይኩም ወረህመቱላህ። ወአለይኩም ሰላም ወረህመቱላህ ወበረካቱ። አህለን አፍወን ሀቢቢ ያቆየነህ ትፈضل ሄሎ። እሺ ትፈضل ይሰማል። አንድ ጥያቄ ነበረኝ። እሺ ስለ ቀደር ጉዳይ ነው። አንድ ሰው አሁን ጥፋትን ሰርቶ ምን ሰርቶ ሄሎ ይሰማል? አዎ አዎ ታልተሰማኛን ነግራለን። ዝም ብለህ ቀጥ። የቀደር ጉዳይ ነው። አሁን ሰው ተንኮል ሰርቶ ምን ሰርቶ እንደገና ቀደር ነው ይላል። እሺ ከበሩ እንዴት ይለያል? አሁን አላህ ይወሰኔ ነው ይላል። ሁሉም ነገር ሰርቶ ደርሷል። ጥያቄ ሸኸይ ከይ ሰሩ እሱ ነው እንዴት ነው? እሺ ሀቢቢ ሸኸይ ያብራራሉ። አብሽር አንደኛ ሁለተኛ ደግሞ እና ለላይ ወይ ነይ ለይራጀውን ይባላል እንጂ አልሐምዱሊላህ ይባል ችግር ሲደርስ አንድ ላይ ታይሎ ይመለሳል። እሺ ባርከ ማፍልክ ይመለሳል። ሼክ አልፋዲል የእህታችን ጥያቄ ሁለት ነው። አንደኛው ማብራሪያው በህይወት አደጋ የሚያመጣብሽ ነገር ስለሆነ እህቶች ከእንደዚህ አይነት ነገር ይጠንቀቁና ሌላ ሰሃባዎች ሲጠቀሙ የነበረውን አማራጭ ይጠቀሙ፣ ለደህንነታቸውም ይበጃቸው እሱ ነውና ነው። ሁለተኛው ደግሞ የፔሪድ መቆየት በጣም ብዙ መፍሰሱ ከሰላት ጋር ከሌሎችም ጋር ያለውን ህክም እንዴት ነው? እንግዲህ ያለ ገደብ ዝም ብሎ የሚፈስ ደም ጠቢዒ ቢሆን ኑሮ በተፈጥሮ ይዘቱ እስቲሃዷ ነው የሚባለው፣ ጊዜውን እና መጠኑን ሳይጠብቅ የሚሄደው ማለት ነው። አሁን ግን ሰው ጣልቃ ገብተው ነው ሰዎች ራሳቸው የፈጠሩ ችግር ነው። ስለዚህ ያስቸግራል ራሱ ለህኩም ራሱ። ምክንያቱም ይሄ ነገር ባይነካኩት ኑሮ በዛው በተፈጥሮ ይዘቱ ይሄር ነበር። ሰዎች በገዛ እጃቸው ችግሩን ፈጥረው አዛብተውታል። ያ የተዛባውን ነገር እስቲሃዷ ነው ብሎ ለመወሰንም ራሱ ይከብዳል ማለት ነው። ለማንኛውም የወትሮ ልማዷን ያው ታስታወሰች። ወትሮ በኖርማል ጊዜ ተየት ስትየት ነበር፣ ስንት ቀን ነበረ ደግሞ የሚመጣው የሚለውን
ተመርኩዛ ሰባት ቀን ከሆነ ተሰባት ቀን በኋላ ወጥሮ ይቆም ነበር። አሁን ግን ጨምሮ ተሰባት ቀን በላይ የሚሄድ ከሆነ ያው እስቲያዱ አለ ማለት እንኳን ቢያስቸግርም ያው ተዛ በላይ ያለው የመዛባት ጉዳይ ነው። ቢኖርም ቆጣጥሪያ ያደረገች መጀመሪያ ሰውነቷን ተጣጣባለች፣ ከዛ በኋላ በየሶላቱ አዲስ ውዶ ያደረገች ተሰግዳለች ማለት ነው። ምክንያቱም ዝም ብሎ ከቀጠለ ልክ መሆን የለበትም። የመጀመሪያ ሰባት ቀን ያ ልማዱ አወትሮ 3 ቀን ሊሆን ይችላል 5 ቀን ሊሆን ይችላል የወትሮ ልማዷን ታጠናቀቀች በኋላ ተዛ ተጨማሪው ላይ መቆጣጥሪያ ያደረገች መስገድ አለባት እንጂ መተው የለባትም ነው። መልካም ሰላም አለይኩም ወራህመቱላህ። ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ ወበረካቱ። اهلا اختي تفضلي. يسمعك؟ اه يسمعك اختي. አዎ እኔ ነዝር ገብቼ ነበርና ይቅርታ ይሰማል ፈደሊ ነዝር ምን ነገር እንዲታካልኝ ከተታካልኝ በኋላ ጾማለሁ ምናምን ለማን ነው ጾማለሁ እንደዛ ብዬ ነዝር ገብቼ ነበር። እሺ ያ ነገር እንዲስተካከልልኝ ትንሽ ቃል በቃ እንድትተካከልልኝ ጉዳዩ ተሳካልሽ ኦክቴ? ተሳካልኝ እና እንድትልልኝና ለዳር ነበር የምፈልገው ገባኝ። እና ጉዳዩ ከእና ደምድና ያ ዳር ላይ ተናከሉ ብሎ ስለደረጉ ከዛ ጊዜ በኋላ ያላሰብኩት ነበር ወቅቱ ለነገረሰ ሁሉ ለበጣለበ እንትም መጀመሪያ ታረቀው ተማይኩን። መልካም ይኸውልሽ ወቅቱ ጉዳዩ ተሳክቶልሻል። ጾማለው ነበር ስለትሽ ነገር ግን አልጾምሽም። አልጾምሽም አልጾምኩ በቀረጸው ተሆን ምን ቢሆን ነዝር እንደገባሁኝ ግን አልሰውቹ ከአትራመት በኋላ ግን ምን እንደሆነ አላወኩም ነበር ግን አሁን አልሰውቹ ተሆን። እሺ ሼክ ገብቶኛል። ሼክ ያብራራሉ። አብሽሪ አብሽሪ ሸክ ያብራራሉ ኢንሻአላህ ኢንሻአላህ። ሌላው የታችን ጥያቄ የጽንስ መከላከያ መድኃኒት ተጠቅሜ ነበር። በወቅቱ ጽንሱ አልፈረሰም። የሁለት ወር ጽንስ ነበር። ቆይቶ ጽንሱ ወረደ እና አሁን ጸጸተኝ። ምንድነው ማድረግ ያለብኝ? ከፋራዬ ምን ይመክሩኛል? የሁለት ወር ሽሉ ያው የሁለቱም ሆነ የዛ በላይ ወይም የዛ በታች በአላህ ስራ ላይ ጣልቃ መግባት ክልክል ነው በአጠቃላይ። እና ያንን በማድረጓ ያው ወንጀል ነው። ወንጀሉ ግን የተመደበ መቀጫ የለውም። ተውባ ነው የሚልበት። ተጸጸታ ይኸው እየተጸጸተች ነው። ተጸጸታ አላህ ባስታወሰኝ ቁጥር ይቅር በለኝ ማረኝ ጌታ ብላ እስትግፋር ካደረገች ቀበላታል። ሌላ ምንም ክፍያ ነገር የለም። እንደው ሌላው ደግሞ እንደዚህ አይነት ትንሽ አጸያፊ የሆኑ ነገሮች ለሰዎችም እንዲህ አድርጌ የነበረ ብሎ መናገሩም ጭምር ባለፈው እየወቀሱበት ነበር። ለሌሎችም እንደው መጥፎ ነገሮችን እንዲህ አድርጌ ነበረ ብሎ ራሱን ማጋለጥ ጥሩ አይደለም። ለሌሎችም ደግሞ ለማያውቁ ሰዎች እንዲህም አለ እንደ ብለው ደግሞ ሊኮርጅም ይችላሉ። ጥንቃቄ ማድረግ ጥሩ ነው። መልካም ጥያቄ ልቀበል። ሰላም አለይኩም ወረህመቱላህ። السلام عليكم ورحمة الله. وعليكم السلام ورحمة الله. أهلا حبيبي تفضل. طيب يا ربي ماشي انتني يدل على سرعة مالتهم كديناوي أنصار اندي تتايل مالت أقول لهم السالي يسمى يسمى أي سمى يسمى الحبيبي يسمى السلام عليكم የድለላ ስራ ከዲን አንፃር እንዴት ይታያል አይደል ጥያቄው? ከተሰማ እንትን ለምሳሌ ከዲን አንፃር እንዴት ይታያል? ለምሳሌ አሁን መንግስት በነፃ አይነት ብሎ እንትን ይላል ወደ ውጭ ምናምን ይሄዱ ማለት ነው ሳውዲ አረቢያ ሆነ ዱባይ ተቀል ይሻላል። ለሚጀምር ገብቶኛል ሀቢቢ ጥያቄው ግልጽ ስለሆነ ሼክ ያብራራሉ። ጠብቅ ሀቢብና። እሺ ሌላው ከፈርድ ሰላት በኋላ ዱዓ የማድረጉ ጉዳይ ለብቻም ቢሆን ዱዓ ማድረግ አይቻልም
ይባላል እና ይሄን እንዴት ነው? አዎ እዚህ ላይ ያው በሁለት ክፍሎ ማየቱ ጥሩ ነው። መጀመሪያ ያው በጀማዓ ተሰገዱ በኋላ ኢማሙ ያው ዱዓ እንዲያደርግ መጠበቅ አስፈላጊ አይደለም። ኢማሙ አሰላሙ አለይኩም ወራህመቱላህ ሲል በቃ አስተናብቻለሁ ዲያለ ነው። ከዛ በኋላ ኢማሙም ይፈልግ ይቀመጥ ዚክር ያድርግ፣ ኢማሙሞችም ይፈልጉ የራሳቸውን ኢባዳ ያድርጉ ዚክር ያድርጉ ቁርአን ይቅሩ ከቸኮሉ የሚሄዱ ነፃ ናቸው ማለት ነው። ስለዚህ ከኢማም ጋር ማያያዝ ዱዓውን አግባብ አይደለም ነው መጀመሪያ። ኢማም አንዳንዶቹ ልክ የሶላቱ አካል ያደርጉታል። ስለዚህ ቸኩለው እንኳን እየተቁነጠነጡ አሚን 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 ይላል ያዝሃል እንጂ ቶሎ እንትን በለን ይላል ይወተውታል። ሰላም አለይኩም ከተባለ በቃ ሰላምታ እኮ የመገናኛም የመለያያም እንትን መግለጫ ነው። ራሱ ሲገቡ ሰዎች ሲመጡ ሰላም አለይኩም ይላሉ፣ ሲሄዱም ሰላም አለይኩም ደህና ሁኑ ይጃለሁ ማለት ነው እኮ ራሱ እና ደህና ሁኑ በቃ ጨርሰናል ስራውን ብሎ ነው እንትን ያለው። እና እዛ ኢማሙ ዱዓ እስከሚያደርግ መጠበቅ መጨናነቅ ምንም አያስፈልግም። ሰላም አለይኩም ሲል ስራውን ጨርሰዋል። ከዛ በኋላ ግን አንድ ሰው የሚያሳስበው ጉዳይ ሊኖር ይችላል፣ የሚያስጨንቀው ዱዓ። ስለዚህ ዱዓ ማድረግ ከፈለገ በራሱ የሚከለክለው ነገር የለም፣ ለራሱ ያድርግ። ሌላውም የቸኮለው ወደ ስራው ይሄድ፣ እየሄደም ዱዓ ማድረግ ዚክር ማድረግም ይችላል። ግድ መቀመጥ ላዚም አይደለም ማለት ነው። ስለዚህ እዚህ ላይ አላህ ያላስቸግረውም በግዳቸው በራሳቸው ነው ችግር የሚያመጡት። ኢማሙንም ግድ አድርግ ብሎ መወትወት የለም። እንዲያውም የማያደርገውን ሰው በመጥፎ ይጠረጥሩታል፣ ሌላ ስም ይሰጡታል። ያው ሱናውን ተከትሎ ስለሄደ እንደ ወንጀለኛ ይቆጠራል ማለት ነው። ምክንያቱም ነቢዩ ታሰላመቱ በኋላ ሌላ የተለየ ዱዓ በጅምላ በህብረት ያደረጉበት ጊዜ የለም፣ ሶላተል ኢስቲስቃ ካልሆነ በስተቀር ማለት ነው። ሶላተል ኢስቲስቃ ወይም ደግሞ የጁሙዓ ኹጥባ መጨረሻ ላይ ያ የዛ ጊዜ ይደረጋል። ከዛ ውጭ ግን በመደበኛ ሶላት ታሰላመቱ በኋላ ኢማም በኢማምነት ደረጃ እሳቸው ዱዓ እያረጉ ጀማው አሚን እያለ ያደረጉበት ጊዜ የለም ማለት ነው። ስለዚህ ተዘዘበት ቦታ ላይ እናደርጋለን፣ አልታዘዘው ቦታ ላይ ደግሞ አናደርግም። ለምን? ማአታኩም ረሱሉ ፈኹዙ ወማናሃኩም አንሁ ፈንተሁኑ። ምክንያቱም እሳቸው ያላደረጉትን ነገር ካደረግን መን አህደሰ ፊ አምሪና የሚለው ደግሞ ይመጣል ማለት ነው። በዲናችን ላይ እኛ መመሪያ ያልሰጠንበትን ነገር የሚፈጥር ሰው እንዳትቀበሉት ብለዋል ማለት ነው። ስለዚህ አሁን ሁለቱንም ያምታታሉ እነዚህ ሰዎች። ይህን ነገር ልትችሁ የሚፈልጉ ሰዎች ዱዓ ክልክል ነው ይሉናል ብለው ነው እንትን የሚሉት። ዱዓ እንዴት ክልክል ይሆናል ይልሃል። ሶደቃ ያላግባቡ ሶደቃ የሚያደርጉን ሰዎች 40 ቀን አመታት ምናምን የሚሉትን እንደዛ አይደረግም ሲሏቸው ሶደቃ ሀራም ነው የሚሉ መጡብን ይልሃል። እነዚህ ሙሻሪብ ይባላሉ፣ ችግር ፈጣሪዎች ናቸው። ሰውን እያወናበዱ ነው። ለይተህ ነው መናገር ያለብህ ማስተማር ያለብህን። ስትረዱም ሰዎች ደግሞ ለይታችሁ ዱዓ ክልክል ነው የሚል ማንም ሙስሊም የለም። በአጠቃላይ ይሄ ዱዓ ክልክል ነው የሚል ማንም ሙስሊም የለም። ከዓለም ስህተተኛ ነው። ዱዓ ኢባዳ ነው። አዱዓው ሆለ ኢባዳ ብለዋል ረሱል ዐለይሂ ወሰለም። ኢባዳ ግን ገደብ ያልተደረገለት ኢባዳ ነው። እንደውም ባይገርማችሁ ሌላ አሁን ሶላት 5 ወቅት ሶላት ነው ዋጅብ የሚሆንብን አይደለም፣ ተዛዎች የለብህም። ዱዓ ግን ሁልጊዜ ዚክርና ዱዓ እዝኩሩላህ ዚክርን ከሲራ ነው የሚለው። ዱዓም እንደዚያ ድዑ ረበኩም ተደሩዐ ወኽፊያ ነው የሚለው እንጂ ገደብ ቁጥርም አይሰጠውም ማለት ነው። ስለዚህ በንተ በፈለክበት ሰዓት ዱዓ ማድረግ ትችላለህ። ሀጃ ካለህ ለምን 24 ሰዓት ቁጭ ብለህ ዱዓ አታረግም? ምን ማንም ይከለክልህ ነገር የለም። ሌሎችም ደግሞ ችግር አለበት ዱዓ አድርጉልኝ ብትል ወንድሞች እንዲተባበሩ ብታረግም ትችላለህ ማለት ነው። ግን ዝም ብሎ እንደዚህ አስጨናቂ ጉዳይ ምናምን ሳይኖርህ እንደ ልማድ አድርገህ ሶላት በሰገድክ ቁጥር ቁጭ ብዬ ዱዓ ሳላረግ አልሄድም ማለት ከነቢዩ ታስቀመጡት መመሪያ አልፈ መሄድ ማለት ነው። ለምን ይሄ ነገር አስፈላጊ ቢሆን ኑሮ ያዙን ነበረ ያረጉትም ነበረ ማለት ነው። ስለዚህ በዚህ መልክ ለይተን ማየት አለብን። ዱዓ ኩልኩል ነው አሉ ይኸውስ ተዛሬ እነሸገሌ ያደርጉ ነበር እሚያት ውስጥ ያስገባሃል። እንደገና ተነሸገሌ የበለጡ ወይ ነገሌ እንዲህ ብለው ከለከሉ ምናምን ዲናችን በቃ ማን መጫወቻ ሆና ይልሃል። ዲኑን ሳያውቀው ራሱ የዲኑ ጠበቃ ሆኖ ዲን የሚያውቁትን ሰዎች እንደገና ማማት ሌላ ወንጀል ውስጥ ይገባል ማለት ነው። ዱዓ አይከለከልም በጥቅሉ። በህብረትም ቢሆን ማድረግ ትችላለህ፣
የህብረት የጋራ ችግር ከመጣ ቁጭ ብለን ዱአ ብናረግ የሚከለክለን ነገር የለም። ጧሪ ቋሚ አድርገን ግን ሁልጊዜ በቃ እንደ ለማድ ልክ እንዳታህያቱ እሱን ታላደረኩኝ ሶላቴ የሞላ አይመስለኝም ይላል ጭራሹ። በመሰለኝ ነው የሚጓዘው መሰለኝ። አዎ እንደ ሰግርኩ አይመስለኝም ዛሬ ነው ዱአ ማረግ ኢማም ጋር ሰግጭ ሰግርኩ አይመስለኝም ይላል። አዋን ዝድም ልቦለዱ ነው የሚከተለው ማለት ነው። ይሄ ኢማም ተሱ የተሻለ ሆኖ ነው ኢማም የሆነው። ምንም እውቀት የሌለውን ሰው ሰዎች ኢማም ያረጉም ማለት የተወሰነ እውቀት ያለው ሰው ነው። ይሄ ግን እንደዚህ ይያሉ የሚያሙ ሰዎች ራሳቸው እውቀት የላቸውም። ቢያውቁ ኑሮ ይሄ ነገር እንደ የዲና አካል እንዳላደለ ያውቁ ነበር ያውቁት ነበር። ስለዚህ እንደዚህ የሚሉ ሰዎች ስተተኞች ናቸው። ዱአ ማረግ ደግሞ የሚከለክል ሰው የለም። በግሉ ኢማሙም ችግር ካለበት ለራሱ ያድርግ እግድ አሚን በሉኝ አይባሉም። እና ሰው ስራ ፈተሱን አሚን ሲል ይውላል። ለራሱ ሀጃ ካለ ዱአ ያድርግ። ሌሎችም የራስ ሀጃ ያለው ቁጭ ብሎ ዱአ ያድርግ። ቁርአን ይቅራ ዚክር ያድርግ። የቸኮለው ደግሞ ነፃ ነው ተለቋል ይሄድ እንጂ ግድ ዱአ ታላረጋችሁ ብሎ እንትን ማለት አንደኛ በዲኑ ላይ የሌለን ነገር መቀጠል ተቀጥል ለመፍጠር ነው። ሁለተኛ ደግሞ ሌሎችንም ማሳሳት ነው። ማያውቁትን ሰዎች እንደዚህ በጭፍን ስለለመዱት ነው እኮ ይሄ ነገር ለመቀረብን እያሉ ምንጫነጩት። ባይለምዱት ኑሮ እንዲህ አይሉም ነበር። ሌላ መረጃ የላቸውም እኮ። እዛ በአጋጣሚ አንድ ማያውቅ ሰው ጋራ የተወሰነ ጊዜ ቆይተዋል። ያችን አይተዋል። ተዛ በኋላ ያችን ልማድ ሆናለች፣ ባህል ጭንቅላት ውስጥ ስላለች ያችን የማያደርግ ሁሉ ወንጀለኛ ሆኖ ቁጭ ይላል ማለት ነው። ስለዚህ የግል ጉዳዩ ከሆነ የግልን ዱዓ ሊያድርግ ይችላል። ግድ ኢማም ታላደረገ ብሎ ኢማሙን ማዘዝ ማመናጨቅም፣ እንዳውም አንዳንዶች ኢማሞች ከመፍራት የተነሳ በቃ ተምጭቃጭቅ ብሎ የማይፈልገውን ለይስሙላ ዱዓ ያደርጋል። ያ ደግሞ ሪያ ነው። ራሱ ኢባዳ ለሪያ ተደረገ ደግሞ ወደ ሽርክ ነው የሚሄድ እና ጥሩ አይደለም ነው። ሸይኽ አልፋድል እንግዲህ ሌሎችም ጥያቄዎች ነበሩ፣ ግን ሰዓት ያስገድደናል ለማቆም አፍታ እየጠየቅን። የተከበራችሁ የፕሮግራማችን ተከታታዮች ጥያቄዎቻችሁን ጠይቃችሁ ምላሽ የተሰጣችሁ ምላሽ እንዳገኛችሁ ተስፋ እያደረግን፣ ጥያቄ ጠይቃችሁ ደግሞ በሰዓት ጥረት አኳያ ያልተብራራላችሁ ኢንሻአላህ ጁምዓ በተመሳሳይ ሰዓት እናብራራዋለን። አላህ እድሜ ይሰጠን እንደሆነ። የዛሬ ፕሮግራማችን እዚህ ላይ ያበቃል። ለሚቀጥለው ፕሮግራም በሰላም አላህ ያገናኘን እያልን አሰላሙ አለይኩም ወረሕመቱላሂ ወበረካቱ። وَمَا أَرْسَلْنَا قَبْلَكَ إِلَّا رِجَالًا نُوحِي إِلَيْهِمْ فَاسْأَلُوا أَهْلَ الذِّكْرِ إِن كُنتُمْ لَا تَعْلَمُونَ